አሚባራ ፕሮፐርቲስ በመሃል ከተማ በፍልሃ ከወዳጅነት ፓርክ ፊት ለፊት በ በ360 ሜትሮ ስኬር ላይ ያረፈው የአሚባራ ፕሮፐርቲስ የመኖሪያ መንደር እንሆ በሽያጭ ላይ ይገኛል በ10 ቅድመ ክፍያ ብቻ ሙሉ በሙሉ በኢትዮጵያ ብር ይዋዋላሉ በተለያዩ የካሪ አማራጮች ከባለ አንድ መኝታ እስከ ባለ አራት መኝታ ከሁለት ዓመት ባነሰ ጊዜ ውስጥ ከ780 ሺ ብር ጀምሮ የቤት ባለቤት ሊያደርጉ ተዘጋጅቷል በ0908 83 77 አሜባራ ፕሮፐርቲስ በልዩነት የተገነባ ሰላም ሰላም ጤናን ፍቅርን በረከትን ያድልን ክብራትና ክብራን የሳድስ ቤት ሰቦቼ እንደምን እንደምንስ ቆያችው ያላችሁት በሳድስ የሚዲያ ዝግጅታችን ላይ ነው ሳድስ በጠቅላላ እውቀት ስነምግባር እንዲሁም መንፈሳዊነት ላይ ትኩረት ያደርጋል እንግዲህ የዚህን አለም የክፋት ምስጢራት ደጋግመን በማጋለጥ በጣም ብዙ ጊዜ ነው ያለ ነው በዚህም የተነሳ እንግዲህ በዛሬ ፕሮግራማችን ላይ በዚህ ሁኔታ ላይ ትኩረት ያደረገ ጉዳይ ያሳያችኋለሁ እኔ በእውነት በጣም በጣም ነው ልቤ ነው። ምክንያቱም ኢትዮጵያ በዚህ ደረጃ ላይ ኪሳራ መንፈሳዊ ኪሳራ አሁንም ድረስ ከሀገር ውስጥም ከውጭም ድረስ ካጋጠሙን የጥበቡ አለም ላይ ያሉ ሰዎች መካከል አንዱ ዘ ዊኬንድ የሚባል ወይም ደሞ አቤል በሚል የሚታወቅ ትውልደ ኢትዮጵያዊ የካናዳ ዜግነት ያለው ይሄ ልጅ እንግዲህ በአለም አቀፍ ደረጃ በጣም በጣም ከፍተኛ ዝናና ላይ ነው ያለው ይህ ወጣት እርግጥ ነው በሙዚቃው ኢንዱስትሪ ላይ በአለም አቀፍ ደረጃ ከፍተኛ የሆኑ የአለም አቀፍ የኖቤል ሽልማቶችን ማነው የ የፊልም የሙዚቃ የቪዲዮ ክሊፖች ሌሎችም ማለት ነው ከፍተኛ የሆነ አለም አቀፍ ሽልማት እያገኘ በአለም ላይ እንግዲህ ሌላኛው የማይክል ጃክሰን አይነት ኔቸር ያለው ሰው እስኪባል ድረስ በብዙ መልኩ ራሱን አለም ላይ አሁን ያገነነ ው የጥልቁ አገልጋይ ነው እንግዲህ ያው አገልጋይ ሊሆን አይችልም እግዚአብሔር ሲዘመርለት ሲመለክ ነው አገልግሎቱ ትክክለኛ ለእግዚአብሔር የሚሆነው ስለዚህ በዘፈን በጭፈራ ሲኦል ነፍሳትን በሚነዳ በሀሽሽ በምን የሚናውስ ትውልድን የሚመራው እንግዲህ የኔ ትውልድ እያለ ትውልድንም ሽክ የሚያደርግ የሚገድል ከእግዚአብሔር ጋር የሚገናኝበት ምንም ሪዘን የለውም ስለዚህ እግዚአብሔር የማይፈቅደው ነው ዘፈን ከፍተኛ ኃጢአት ብቻ ሳይሆን በደልና በደል ነው በእግዚአብሔር መንግስት ላይ የሚደረግ በደል ነው ዘፈን እሱም በሌላ ፕሮግራማችን በደንብ አሳያቸዋለሁ ነገር ግን አሁን በዚህ ልጅ ላይ ያለውን ነገር አቤል ወይም ደግሞ ዘ ዊኬንድ በሚባሉ በዚህ ዘፋኝ ላይ ያሉትን አንድ የሰራው ከቅርቧን በአንድ ወር ውስጥ ነው እየሆነ ያለው የለቅቀው ተከታታይ ማለትም ኮንሰርት ነው ያዘጋጀው ያ ኮንሰርቱ እንግዲህ የተዘጋጀው ብራዚል እንደሆነን አይሰምተናል እንግዲህ በብራዚል ይሄ ኮንሰርት ተዘጋጅቶ በሚያሳዝናችሁ ደረጃ ውድ ቤተሰቦቼ የላሊበላን ሪፕሊካ እዚ ስክሪን ላይ እንደምታነቡት ዊኬንድ weekend built a ን ላሊበላ the church in አልበም ለአዲሱ አልበሙ ነው ይህ ያደረገው የላሊበላ ቤተ ቤተክርስቲያን ዲዛይን የያዘ ነው ከላይ ደግሞ የመካ መዲና ላይ ያሉ የካባውን መሰረት ያደረገ ዲዛይን ተከትሎ የሰራ ነው ይህንን ነገር አይታችሁ በዚህ ልጅ ፕሮጀክት ላይ ምን አስቦ ነው ምንድን የፈለገው የሚለውን ነገር በደንብ አንደርስታንድ ልናደረግ ይገባናል ማለት ነው እንግዲህ ይሄ ዊኬንድ የሚባለው ይሄ ዘፋኝ እነዚህን ዲዛይኖች ሲሰራ ደለብረትሊ ያው የቅዱስ ላሊበላን ሪፕሊካ ሰርቶ በሙዚቃ ጭፈራ እን አድርጎ አሳያችዋለሁ አሁን በላዩ ላይ ከአንድ አስር በላይ በጣም አደገኛ አምልኮች ፈጽመዋል በዚህ ላይ እንግዲህ እዚህ ጋ እንኳ እንደምታዩት ዘ ዊንድ ኒውስ የሚል ስክሪን ላይ እንደሚያሳያችው ኒ ዚላን ላሊበላ አሁን ይሄ ላሊበላ ኢትዮጵያ በኢትዮጵያ ውስጥ ያለ የላሊበላ ቅዱስ የቅዱስ ቤተ ቤተክርስቲያን መሰረት ያደረገ ነው እንግዲህ ይሄ ፀሐይ ምንድን ነው እዚጋ ፀሐይ ላይ እጅ መዘርጋት ምንድን ነው የፀሐይ አምልኮ ምንድን ነው የ የፀሐይ አምልኮ ነው ውድ ሰቦች ቅዱስ ላሊበላ ያመለከው የተሰዋውም ክርስቶስን አምልኮት እግዚአብሔርን አምልኮ ነው እንጂ እንደገናም ደግሞ የፀሐይ አማልክቶችን እነዚህ የወደቁ የጣሉ ቆሻሻ ስፒሪቶች ላይ የእግዚአብሔር ክብር የሚያገናኘው ነገር የለም እዚህ የላሊበላ ቤተክርስቲያን ብሎ የሰራው ዲዛይን ላይ እንደምታዩት የአውሬ ምስል እዚህ ጋር ይታያቸኋል በደንብ ካስተባላችሁ የአውሬው አይን እዚህ ጋር ይታያቸኋል አይን ዚህ ተመልከቱ ይሄ በፍጹም የቅዱስ ላሊበላ ዲዛይን አይደለም ነገር ግን እነሱ ሲያቀርቡ ወይም ደግሞ ራሱ ዘፋኙ ሲያቀርብ ይሄ የቅዱስ ላሊበላ ዲዛይን ነው እያለ ነው የሚነግራችው ነገር ግን እንደዛ አይደለም ማለት ዲዛይኑ ተጠቅመውታል በዛ ላይ የሌለውን ነገር ግን ነው ይጠቀመው አጋንንታዊ የሆን ነገር አስገብቶበታል ራሱ የቅዱስ ላሊበላን ተጠቅሞ አጋንንቱን ግን እዛ ላይ አስቀምጦታል። ግን ፕሮሞት ሲያደረጉት ያው የቅዱስ ላዲበላ በላ አጠቃላይ ዲዛይኑን መሰረት አድርጎ ተሰርተዋል ነው ግን ለምን ይመስላቸዋል እሱን በደንብ ወደ በኋላ ከላይ አናቱ ላይ ስትመለከቱ ከአባታ ያላችሁ ሙስሊም መካ መዲና ያለውን ካባ ትመለከታላችሁ የእሱን አይነት ዲዛይን ነው የሚያስቀምጡት ከዛ በሚገርማችሁ ደረጃ እንግዲህ በዙሪያው ላይ እዚህ ጋር ስክሪን ላይ እንደምትመለከቱት ጠዋፍ ታያላችሁ ጠዋፉ ላይ ይዘላሉ የሙስሊም አለባበስ የለበሱ ሴቶች ናቸው ያን የሚያደረጉት ይህስ ምንድን ነው አላማው የሚለውን ነገር በትክክል ማወቅ ይጠበቅባቸዋል ውድ ቤተሰቦቼ እዚህ ደግሞ እስክሪን ላይ እንደምትመለከቱት ይሄ የሚያሳያችሁ ገዘፍ አርጎ የሚያሳያችሁ ከኋላ በገነት የሚመስል ያንን ነው የሚያሳየው ከዛ አናቱ ላይ እሱ ላይ ቆሟል ደምና ውስጥ የቆመ አርጎ ቆሟል ሴቶቹ ይዞሩታል ይሁላችሁ ካባውን የእስልምና አለባበስ የለበሱ ሴቶች ካባው ዙሪያ ላይ ሲሽከረከሩ ደሞታ ያላችሁ ይሽከረከሩ ይደንሳሉ የዚህ ስክሪቱ ምንድን ነው ምስጢሩ ምንድን ነው ዩሲ የዚህ የስክሪቱ ማህበረሰብ ሁሉ ጊዜ የሚያስበው በእስልምናም በክርስትናም ያለውን ነገር ጠቅልሎ ወደ አንድ ለማምጣት መስራት ነው እንደገናም ደግሞ እንቆጣጥራለን ብለው ያምናሉ አሁን እሱ ዘፋኙ ይሄ ዘ ዊኬንድ አናቱ ላይ ቆሟል እንደምታዩት አናቱ ላይ ቆሟል ሴቶቹ እዚ የመስኪዱና ቅዱስ ላሊበላ ላይ ይሽከረከራሉ ያን የሚያደርጉት ምክንያቱ ምንድን ነው እዚ አሁን ባይዘዌ አይኑ የአጋንንቱ አይን በግልጽ ይታያቸዋል አሁን ከታች ያለው የቅዱስ ላሊበላ ዲዛይኑ የሰሩበት ቦታ ላይ የአውሬው ምስል በደንብ አርጋችሁ እዚህ ታስተውላላችሁ ምንድ ነው ምክንያቱ የዚህ ዋነኛው ሲክሪት ደግሞ እንቆጣጠረዋለን ነው ሌላ ነገር አይደለም ምክንያቱም እነሱ ይህንን ባይዘው ይሄን ክሊፕ ሄሪ ሲሰራ ዝም ብሎ አደለ የሚሰራው ይሄን ክሊፕ ሲሰራ የሚጠቀመው ነገሮች በጠቅላላ ፕሮፖዛል ነው የሚያቀርበው ምክንያቱም ይሄ የጥልቁ ማህበረሰብ አባል የሆነ ልጅ ነው ከዚህ ቀደም ከዚህ ነገር ከዚህ ህይወት ለመውጣት በጣም እንደሚታገል ሲናገር ነበር ግን ተመልሶ ያው ስለሆነ እዛው ጭቃውስ ነው ያለው ስለዚህ ዲል ያረጋል ማናቸውም ነገሮች የነሱ ሲክሪት ሶሳይቲ ኤዲተርስ ወይም ደግሞ የሲክሪቱ ማህበረሰብ ዳይሬክተርስ ሳያጸድቁለት ይህን ነገር ማድረግ አይችልም ምክንያቱም እሱ የጥልቁ አባል ነው የጥልቁ አባል ነው ይሲ እዚ ጋር ኢቨን እንደምትመለከቱት የሆኑ ሴቶች እዚህ ቀይ ልብስ የለበሱ በደም እንግዲህ ይሄ ቀይ ልብስ አጋንንታዊ ዲዛይኖች በምስጥረኛው ማህበረሰብ ምን አይነት ትርጉም እንዳለው ታውቃላችሁ የደም ነው አውሬው የሰውን ደም በመጠጣት የሚኖርበት ነገሩን የሚያከብረው ወይም ደግሞ የሚያስበው የሰዎችን ሙሉ በሙሉ ልብስ በቀይ ቀለም በማድረግ ነው በተለይ የጥበቡ አለም ላይ ቀይ ቀለም በጣም ዶሚኔት ያደርጋል ምክንያቱም ሙሉ ለሙሉ የሰውየው ስጋ ተቆጣጥር ያለው ነው ሰጋውንም ደሙንም ተቆጣጥር ያለው ነው ወስጅዋሉ ስጋም ደምህ ነው የሚገበር ነው ነው እዚ ይሄንን አይነት ነገር እዚህ ጋር ታስተውላላችሁ እሱ አሁን እዚህ ጋር ዘናይት ምናም በሚለው ላይ ተመልከቱ አሁን እሱ ቆም ማርጌ ላይ ያሳያችሁ የአውሬው ከጀርባ በግልጽ ነው የምትመለከቱት ምታዩት። የዚህ ምክንያቱ ምንድን ነው ለምንድን ነው ይሄ ሰው ይሄ የሚጠቀመው ኢቭን ጆሮ አካባቢ ላይ በምስሉ ላይ የምታዩት ጆሮ አካባቢ ላይ የአንድ አይን ምልክትን ታስተውላላችሁ ታያላችሁ እዚህ ጋር ደግሞ ካባው በግልጽ ይታያቸዋል የካባውና የቅዱስ ላሊበላው ዲዛይን ብሎ ያቀረበው ነገር በግልጽ እዚህ ደግሞ ታዩታላችሁ ማለት ነው ለምድ ይሄን የተጠቀሙት አውሬው ከላይ ሆኖ የአውሬውን ዲዛይን ነው ያዘው እዚህ አይን ታያላችሁ የአውሬውን ሙሉ ብስር ታያላችሁ በለበሰው ልብስ ላይ አውሬው እንዴት አድርጎ ነገሮችን ኮንትሮል እንደሚያደርግ እዚህ ጋር ደግሞ ታያላችሁ ከዚህ ደግሞ በስተቀኝ በኩል ይሄን ደግሞ ላሳያችሁ ይሄ ደግሞ ከአበው አለ ከላይ ከስር የቅዱስ ላሊ ሊበላ አለ የቆመው ይሄ ዘ ዊኬንድ የሚባለው ከክሊፖ አናት ላይ ነው የቆመው ከዛ እጅታ ታ ያላችሁ በቀይ እጅታ ያላችሁ ያ ምን ታስር ያለው ነው እምነት ተቋማት ሃይማኖት ተቋማት አስረውናል ነው የዚህ የኢሉምናቲ አስተምሮት ነው አስረውናል ታስረን ነው ምንኖረው ነው ይህንን ደግሞ በእስር ቤት ያለ ሰው ወይም ደግሞ በሆነ ከርቸሌ ውስጥ ያለ ሰው በመስታወት ጀርባ ሆኖ የሚያሳየው አይነት ትርኢት ነው እዚጋ የሚያሳያችሁ ከስር እነሱ ደግሞ እዚህ ጋር ይሰግዳሉ ይውላችሁ እያያችሁት ከዛ ጋር ይሰግዳሉ ኦልሞስት ሃይማኖታዊ ሪሊጂየስ የሆኑ ነገሮች እስር ቤት ናቸው ብለው የሚያምኑት ምክንያቱም ግብረ መጠጡን መጨፈሩን የግሩፕ ፍቶት መፈጸም ሌሎችም ነገሮች በጠቅላላ ለእነሱ እንትን አይደሉም ኃጢአት አይደሉም ነፃ መሆን ብለው ነው የሚያስቡት ነገር ግን በእምነት ተቋማት ውስጥ ሆኖ የእምነት ተቋማትን ተግባር መከወን ግን መታሰር ነው በነሱ አስተሳሰብ ማለት ነው እዛ ውስጥ አስረናል የሚል ነው ዩሲ አሁን ይህንን እዚ ጋር ክሊርሊ የምታዩት ነገር ያሳያቸዋል ስቲል በዚህ ልጅ ተግባራት ላይ የምታዩቸው ነገሮች በጠቅላላ ከዚህ ተያይዘው እንደቀረቡ ደግሞ በደንብ ታስተውላላቸው ውድ ቤተሰቦቼ ደግሞ ልቀጥልና በጣም ብዙ ነገር ላሳያችሁ ምክንያቱም በጣም በጣም የሚገርማችሁ እንዴት አድርገው መስቀል ዘግዝቀው እንደገናም ደግሞ እንዴት ሆኖ በቅዱስ ላሊበላ ቤተክርስቲያን ላይ እንዴት አይነት ቀልድና ሹፈት እንዳደረገ የሚያሳዩ ሌሎች ዶኩመንቶችንም በደንብ አርጌ ላሳያችሁ አሁንም አብራችሁን ቆዩ መምህርና ጋዜጠኛ ብይልማ ነኝ አሚባራ ፕሮፐርቲስ በመሀል ከተማ በፍልሃ ከወዳጅነት ፓርክ ፊት ለፊት በ36000 ሜትሮ ስኬር ላይ ያረፈው የአሚባራ ፕሮፐርቲስ የመኖሪያ መንደር እንሆ በሽያጭ ላይ ይገኛል በ10 ቅድመ ክፍያ ብቻ ሙሉ በሙሉ በኢትዮጵያ ብር ይዋዋላሉ በተለያዩ የካሪ አማራጮች ከባለ አንድ መኝታ እስከ ባለ አራት መኝታ ከ 2 ከሁለት ዓመት ባነሰ ጊዜ ውስጥ ከ780 ብር ጀምሮ የቤት ባለቤት ሊያደርጎ ተዘጋጅቷል በ0908 73 77 አሜባራ ፕሮፐርቲስ በልዩነት የተገነባ እንግዲህ ክብራትና ክብራን ሳርስ ቤተሰቦቼ ከዚሁ ከተመልሰን ትግናይንትናል ከማስታወቂያ በኋላ ማለት ነው ስፖንሰራችን ስለሆነ በጣም እግዚአብሔር ያክብር ማለት እንወዳለን እንግዲህ ውድ ቤተሰቦቼ እዚህ ቦታ ላይ የማታዩት ነገር የለም እዚ በሬዮ ዲጂነሮ ነው እንግዲህ ን ሬዲዮ ወይም በብራዚል ስንት ነገር ተከስቶ እንደነበረ ታስታውሳላችሁ በተለይ በተለይ ደግሞ በተለየ አጋንንቱን አለም የእግዚአብሔርን ክብር በማዋረድ ለማዋረድ በመሞክር ኖርማሊ ማዋረድ አይችልም ግን ለመሞከር ያረገበትን የአጋንንቱን አለም ትንት ትርኢት ያያችሁበት ሀገር ላይ ነው ይሄን የከወነው እንግዲህ አሁን እስቲ እቺን ሴት እየው ዋት ነው የምትፈጽመው ከካባው አናትና ከ በጣም ይቅር ይበላቸው በተለይ ይሄ ዘ ዊኬንድ የሚባል ሰው ልዑል እግዚአብሔር ይቅርታውን ይስጠው በእውነት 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 ይሄ የሚያሳያችሁ ማለት ምንድን ነው ከካባውና ከቅዱስ ላሊበላ ቤተክርስቲያን አናት ላይ ሆነው እንግዲህ ፍትወታቸውን ይፈጽማሉ ማለት ነው ድቤት ሰዎች ፍትወታቸውን ይፈጽማሉ ይሄ የፍትውት ክሊፕ ነው ተመልከቱት የምታደረገውን እነሱም እዛ ጋ የሚያደረጉትን ነገር ይው ራቁት ናቸው ኦልሞስት ያው ስስ የሆነ ሰውነት የሚያሳይ ነገር ነው ያደረጉት እሷ ላይ ሆና ይሄ ብልግና በወንድ ልጅ አካል ላይ ሆኖ ብልግና መፈጸም ማለት ነው ለሴቶች የሚያደረጉት በእጇ ላይ የያዝችውን ነገር ይው ዘንግ ነገር ይዛለች እና የምታደረገው ነገር በጠቅላላ ፍትሆት ነው የምትፈጽመው ፍትወት ነው የፍትወቱን ነው የሚያሳያችሁ በዙሪያዋ ላይ የጠዋፍ የሚመስል ሳት ታያላችሁ ይሄን በጣም የሚያሳዝን ተግባርን በዚህ ክሊፕ ላይ ያሳዩቸዋል ሌላው ደግሞ እዚጋ ጋር የሚያሳያችሁ ምንድ ነው ቀይ በቀይ ለብሶ እሱ አናት ላይ ቆሞ ታያላችሁ እነዚህ የሚራመዱት ዳንሰኞቹ ናቸው ኦልሞስት አሁን ወደ ዳንሱ ወደ ስርአቱ እየገቡ ነው ግን እዚህ በጣም የሚገርማችሁ ከላይ ሆኖ እሱ ከስር ያን ሁሉ ፍትውት ያን ሁሉ ግልሙትና ያን ሁሉ ነገር በፒራሚድ ቅርጽ አድርጎ ያህል ማለት ነው እንግዲህ አሁን ፒራሚድ ቅርጹ ላይ ያለው አናቱ ላይ ያለው ማን ነው የሚያሳዩት የፒራሚድ ቅርጽ አናቱ ላይ አንድ አይን ብለው የሚያሳዩት ነው እሱ አንድ አይኑን ለብሶታል እንዳያያችሁት ቅድምም እንደገና ደግሞ ከላይ ሆኖ ወደታች ሁሉ ነገር መቆጣጠር ብለው ነው የሚያስቡት እና የፒራሚድ ቅርጽ የያዘ ሁሉ ዳንስ እና ጭፈራዎችን የሚያሳይ ትርኢት ነው የምትመለከቱት የዚህ ስክሪቱ ደግሞ ኦል ሲንግ ኤ ብለው የሚሉት ሁሉንም በአንድ የሚቆጣጠር አይን ብለው የሚሉት ነው ሌላው እዚህ ጋ በደንብ የምታስተውሉት ነገር ደግሞ ምንድን ነው በተለይ ተመልከቱ እንግዲህ ክሊር ይታያቸዋል አሁን የካባውና የቅዱስ ላሊበላ ቤተክርስቲያን ዲዛይንን የያዘው የሚመስለውን ነገር በግልጽ ዚጋ ያሳያቸዋል እንግዲህ ቅዱስ ላሊበላ በኢትዮጵያ ውስጥ በጣም ብዙ የተከበረ ትልቅ መንፈሳዊ ሲክሪት ቦታ ነው ሌላ ደግሞ የሙስሊም የሚመስሉ ደግሞ ዲዛይኖችን ደግሞ እዚህ የሚያሳያችው እንደዚህ ማለት እንግዲህ ኦልሞስት በሌላው አለም ላይ በትላልቅ የእስልምና እምነት ትልቅ ሴንተሮች ላይ የሚከበር ሌሎች እንደ ረካባው አይነት ዲዛይን የያዙትን ነው የሚመለከተው እዚህ ጋር ይሄ መስቀልን ያሳያችኋል በጣም የሚገርመው ደግሞ የቁልቁሊት መስቀልም የዘቀዘቁበትንም ተግባር የሚያሳያችው ነገርም እንደገና የምናይበት አለ ወደ በኋላ አሳያችኋለሁ ይህ ሁሉ በሚያሳዩበት ደረጃ ላይ የሚደረገውን አምልኮ ስርዓት ትመለከቱታላችሁ በዛ አምልኮ ስርዓት ላይ አንድ የምታዩት ነገር በግልጽ የሚያሳያችሁ ይሄን ሲ ትልቅ በር ሲከፈት ይውታውን እዚ ይመጣል ያሳያቸዋል እሱ ይሄ ከዛ በኋላ ትልቁን በር እዚጋ ይከፈታል ይሄ ማለት እንግዲህ ጎን ሄል ነው ጎ ቱ ሄል ነው ወደ ሲኦል ውረዱ የሚል ነው በጣም የሚያሳዝናችው ወደ ሲኦሉ ሲገቡ ያሳያችዋል እዚጋ ትልቁ በር ተከፈተ በዚህ ሁሉ ግድሙትና በዚህ ሁሉ ፍትሆት ውስጥ ትልቁ ሲኦል ውስጥ ሲያስገቧቸው ያሳያቸዋል ከላይ ከአናት ላይ ሆኖ ሱ የሚጨፍረው ከአናት ላይ ሆኖ ያን ተግባር ይፈጽማል ከዛ በኋላ ነፍሳትን እየነዳ ወደ ሲኦል ይዟቸው ይከታል ማለት ነው እንግዲህ ዊኬንድ የሚባለው ይሄ ዘፋኝ እንግዲህ ያው ትውልድ ኢትዮጵያዊ ያለው በብዙ መልኩ የሚታወቅ ቤተሰቦቹም የሚታወቁ ናቸው ሀይባ እያጣ በጣም የሚያሳዝን ተግባራት ብዙ ጊዜ እኛ በጣም ብዙ ከምንናደድባቸው የጥበብ ሰዎች እና ነፍሳትን እየጎተቱ ይዘው የሚሄዱ መካከል ይገኝበታል እኔ ግን በጣም የሚያሳዝነኝ አሁን ድረስ ኢትዮጵያ ውስጥ ይህንን ዘፋኝ ወደ ኢትዮጵያ ለማምጣት ጥረት የሚያደርጉ ሰዎች እንዳሉ ሰምተናል በጣም ነው እንግዲህ መረጃው እኛ በእጃችን አለ በማንኛውም ደረጃ ሰው ልናጋልጡሉ እንደምንችል እወቁት ይህንን መከታተላችሁ ስለማይቀር ማለት ነው እናጋልጣለን እነማን ይህን ዘፋኝ ወደ ኢትዮጵያ አምጥቶ ምን ስራ ለመስራት እቅድ ይዛችሁ እኛ መረጃዋለን። ስለዚህ ይሄ እንግዲህ የሰለጠነው አለም ላይ አጋንንት በማስመለክ ትልቅ በጣም ብዙ ነፍሳትን እየጎትተ ይዞ ወደ ሲኦል እየነዳ ያለ ሰው ነው ይሄ ሰው ይህን ሰው ጎትቶ ወደ ኢትዮጵያ ለማምጣት መሞከር በሀገር ላይ ምን አይነት ዋጋ ሊያስከፍል እንደሚችል ውድ ቤተሰቦቼ ልናቀው ይገባናል ልናቀው ይገባናል በእውነት እኔ በጣም በጣም ማዝ ነው ስለዚህ ጥንቃቄ ልናደረግ ይገባል ማለት ነው ወደ ሌሎቹ ስ ክሊፖቹ ደግሞ ያሳያጩ ይሁ እንግዲህ ደግሞ ሌላኛው ነው ፕሮሞሽኑ ነው በፕሮሞሽን ላይ ተመልከቱ የአውሬው ምስል ሀሬ አፕ ሲጠሩ ማለት ነው ይህን ማለት ሊ የተዋቀረ እንደሆነ ታያላችሁ አስቀድሞ የተዋቀረ ነው ይህን ማስታወቂያ ሲሰሩ የአውሬውን ዲዛይን መጨረሻ ላይ በእሳት ቅርጽ ሲሰሩ ታያላችሁ ተመልከቱ እዚ ጋ የአውሬውን ለማስታወቂያ ነው ሀሬ አፕ ይላል ተመልከቱ የአውሬውን ዲዛይን ከዛ በኋላ ሀሪያብ ቱሞሮ በማለት ፕሮሞት አድርገውታል በሳኦፖሎ ፖሎ ዲዛይን ዛጋ ጋር ሆን ብለው ነው የሚያሳዩት ይሁላችሁ ይ ሞባይል የሚመስለው ነገር ውስጥ የመጨረሻው ላይ ተመልከቱ ይሁላችሁ ደሌብሬትሊ ከጀርባው ላይ የአጋንንቱን የሉሲፈር የሚባሉ የሞተ ቆሻሻ መንፈስ ያንን ፕሮሞት ለማድረግ የተሰራ ስራ ዚጋ ያሳያቸዋል በጣም ነው ማዝናውኔ በእውነት ይህን ወጣት ተብሎ ይህን ወጣት ህፃናት እየነዱ ወደ ሲኦል ይዘው ለመግባት እየሰሩ ያሉ አካላትን ፕሮሞት የሚያደርጉ ኢትዮጵያ ውስጥ ያሉ በጣም አሳፋሪ ሰዎች የበዙባት ምድር ናት ያለችው ስለዚህ እኛ አስቀድመን ማጋለጥ ነው የምንፈልገው በዚህ ደረጃ ላይ በጣም ብዙ ክፋቶች ና ተንኮሎች እየተሰሩ ስላሉ እዚህ ጋር ደግሞ ውድ ቤተሰቦች ስትመለከቱ መስቀል የተዘቀዘቀ መስቀል በርቀት ያላችሁ ማለት ነው በደንብ ብዩት ይህንን በርቅ ሩቅ ረጅም ይመስላል ይሄ የምታዩት እንግዲህ ረጅም ነው ኖርማሊ ግን ተመልከቱ መስቀሉን መስቀሉ ወደዚህ አዝግዝቆ ተመልከቱት ይሄንን ክፋታቸውን ተመልከቱ ይሄ ማለት እንግዲህ በእግዚአብሔር ክብር ላይ በጌታችን በመድኒታችን በኢየሱስ ክርስቶስ ለምንድር ባደረገው ድህነት ላይ የሚያሾፍ የሚቀልድ መንፈስ ፕሮሞት የሚደረግበት ነው ይሄ ማለት እንግዲህ ቅዱስ ጴጥሮስ እንደ ጌታዬ ቀጥ አርጋችሁ አትስቅሉኝ ስቀሉኝ በማለት በሰቀሉበት ሰዓት ላይ ቅዱስ ጊዮርጊስ ማለት ክርስትናን የሚያስፋፋ የመጀመሪያው ሰው ነው ቅዱስ ጴጥሮስ የቅዱስ ጴጥሮስን የመጀመሪያው በክርስትና ላይ የደረገ ዘመቻ የታየበትና በግልጽና በእውነት የተስተዋለበት ትልቅ ዶኩመንት እንደሆነ እና መስቀል ዘግዝቀው በዛ መስቀል ላይ ነው የሚጨፍሩት እሱ ላይ እንኳ በመስቀሉ ላይ ነው የሚጨፍሩት በቅዱስ ላሊበላ ቤተክርስቲያን እንደገናም ደግሞ በስልምና በካባ ወይም ደግሞ ሌሎች እስልምና ዲዛይኖች አብያተ እምነቶች በእነዚህ ላይ ሲጨፍሩና ከላይነን እኛ ሀ ኮንትሮል ተቋማትን እየቆጣጠር ናቸው ነው የሚል አደገኛ አጀንዳ ይዘው የሚሰሩበት ነው እንግዲህ በማንኛውም ይሄን ነገር ስትዩ ስታስተውሉ የዘፈኑ አለም ምን ያህል በአጋንንቱ የተመራ ምን ያህል የአጋንንቱን ለማስመለክ እየሄደ ያለ እንደሆነ በደንብ ታስተውላላችሁ ዘፈን በነገራችን ላይ ኃጢአት ብቻ አደለም ውድ ቤተሰቦቼ ኃጢአት ብቻ አይደለም ኃጢአት በቴዎሎጂ ደረጃ የሚጠና ትምህርት ሃይማኖት አለው ሄርማ ቴዎሎጂ የሚባል ማለት ነው ክርስቲያን ሄርማ ተብሎ ሃማር ቴዎሎጂ በሚል ጥናት ይደረግበታል ኃጢአት የምንለው ማለት ነው እና እግዚአብሔርን የሚያስቆጣ ይለዋል በትርጓሜው ላይ እግዚአብሔርን የሚያስቆጣ ማንኛውም በሰዎች ላይ በራስ ማንነት ላይ በመጽሐፍ ቅዱስ በእግዚአብሔር ቃል ላይ ወዝ ተርፈ የሚደረግ ክፉ ተግባርን ሎጂ ትምህርት መሰረት ኃጢአት ነው በደል ነው የኃጢአትን ብቻ ደግሞ ከቁጣም በላይ ቁጣ የሚያመጣ እንደሆነ በደንብ አድርጎ ያሳየዋል ቅዱስ አውግስቲን በክርስቶስ 3 ዓመታት በኋላ የነበሩ የግሪክ ኦርቶዶክስ አባት ነበሩ እና ኃጢአትን ንስሐ በሚለው መጽሐፋቸው ላይ ገልጸው ሲያስረዱ ምን ይሉታል ማለት በቃል በተግባር በሐሳብ የእግዚአብሔርን ስልጣን መንግስትና ቃል ነው የሚለው የሚቃረን በሚያስቆጣ መልኩ የሚደረግ ክፉ ነገር ነው ብለውን የሚያስቀምጡት ይህን በዘፈን የሚደረጉ ነገሮችን በጠቅላላ ስታየው አሁን እኳ በዚህ ልጅ ዲዛይን እና ስራዎች ላይ በደንብ ስታስተውሉ ሀጢአት ብቻ አይደለም ተመልከቱ ይሄ ዘፈን ነው ግን ምንድን ነው ከዘፈንም በላይ ሀጢአት ነው ከሀጢአትም በላይ እግዚአብሔርን የሚያስቆጣ ተግባር ነው ታያላችሁ ምንድን ነው ሀጢአት ማለት በቃል በተግባር በሀሳብ የእግዚአብሔርን ስልጣን ነው አይደለም ስለዚህ በተግባር ነው እነዚህ ሰዎች የሚያደርጉ በቃልም ይሳደባሉ በተግባርም ይሄው ይሄን ተግባር ፈጽመውታል እንደገና ደግሞ በሀሳብ የእግዚአብሔርን ስልጣን መንግስትና ቃል የሚቃረን የሚያስቆጣ በሚያስቆጣ መልኩ የሚደረግ ክፉ ተግባር ነው በማለት ይገልጹታልና ትክክለኛውን ነገር የሚያሟላ ነው ዘፈን ብለን ስንል እነዚህ ሁሉ ነገሮች በትክክል እንደሚያሟሉ ደግሞ በደንብ እናስተውላለን እንግዲህ በዮሐንስ ራእይ ምዕራፍ ሁለትና ሶስት አካባቢ ላይ በደንብ አድርጎ ያስቀመጣቸው ነገሮች አንዱ ለሰባቱ ያቤተ ክርስቲያናት ጻፍ ብሎ የተቀመጠለት ነው በኤፌሶን ወዳለችው ወደ ቤተ ክርስቲያን ጻፍ ይለዋል ከዛ በኋላ ይመጣና በሎዶቅ ያላለችው ቤተ ክርስቲያን ጻፍ ይለዋል በዛ ላይ እንግዲህ ወይ በራድ ወይ ትኩስ ስላይደለሽ ከአፌ ልተፋሽ ነው ብሎ ቅዱስ ቤተ የሚናገራት ደረጃ ማለት ነው ቅዱስ ቤተ ክርስቲያን ወይ ዘፈንን ወይ መዝሙርን መምረጥ ይገባታል ይ እግዚአብሔርን የሚያስቆነን እግዚአብሔርን የሚያስቆጣ ተግባር ሲፈጸም በይፋ የእምነት ተቋምና የእምነት አባቶች ወጥተው በይፋ ሊቃወሙ ይገባል ውድ ቤተሰቦች በይፋ ዘፈን ኃጢአት መሆኑን ቤተክርስቲያን ልታስተምር ይገባል እግዚአብሔር በጣም የሚያዝንበት ተግባር ነው ስለተመቸ ብቻ በጣም የሆነ ነገር ስለሆነ ብቻ ማለት እንደው የሆነ ዘፋኝ ወይ የሆነ ነገር ቤተክርስቲያንን የሚረዳ ወይ የሆነ ነገር ነው ብለን ስለምናስብ ያህን ነገር ለመታደግ በሚል ብቻ እየሸፋፈኑ የሚኬድበት ዋጋ የሚያስከፍልበት ደረጃ እንዳለው ልናቀው ይገባል እዚህ ጋር ሶስት ነገሮች ማስተዋል ያስፈልገናል አንደኛ ሀጢአት ሰው ራሱ አካል አእምሮ መንፈስ ላይ የሚሰራው ወንጀል ነው ሀጢአት የሚባለው ሰው በራሱ አእምሮ በራሱ ወንጅ ላይ የሚሰራው ነው በግልጽ እንደምታውቁት በሁለተኛ ደረጃ ሀጢአት ከፍተኛውን የኃጢአትና የሐሰት አባት ዲያብሎስ በእግዚአብሔር መንግስት ላይ በእኛ አልፎ እንዲያሾፍ እንዲቀልድ የምንፈቅድበት ነው በጣም ነው ነው በሰው ልጅ አልፎ ኃጢአት በደል ማለት በሰው ልጅ አልፎ የሚደረግ የዲያብሎስን ፍላጎት የሚያስፈጽሙበት ነው አሁን ዘፈን በዚህ ደረጃ ላይ ስናየው አንደኛ በራሳችን ላይ የምናደረገው ማለት ከዘፈን ጋር ተያይዞ መጠጦ አለ ሀሽሾ አለ ሲጋ ሲጃራዋለ አለ ራሳችን የምንጎዳበት ነው ከዛ አልፎ ቦርቲኛ ደረጃ እንደተቀመጠው ደግሞ ኃጢአት ከፍተኛውን የኃጢአትና የሐሰት አባት ዲያብሎስን በእግዚአብሔር መንግስት ላይ አልፎ እንዲሳደብ መንፈቀጃ መንገድ ነው መንገድ ነው ያንንም በጣም በብዙ መልኩ የምናያቸው የዘፈን ኃጢያቶች ያሳዩን እንዳለ እናስተውላለን ስለዚህ ውድ ቤተሰቦች ብቻ አይደለም እግዚአብሔር ቁጣ ያለበትም እንደሆነ በግልጽ እናያለን ስለዚህ አንደኛ በሰው በገዛ አካሉ ላይ ወይ በሌላ ሰው ላይ የሚፈጽሙ ወደሆነ በደንብ እናያለን ብለው ቅድም አባ ኦገስቲን የተናገሩት ወይም መጽሐፋቸው ላይ በደንብ አድርገ አስቀምጡታል ስለዚህ በሁለተኛ ደረጃ አጋንንት ጋር መተባበር ነው ይሉታል ዘፈን ኃጢአትነቱ ከአጋንንት ጋር መተባበር ነው ብለው ያስቀምጡታል በሶስተኛ ደረጃ በእግዚአብሔር ክብር ላይ መሳደብ ነው ምክንያቱም ዲያብሎስ የመጀመሪያ ነገር የሚያደረገው በአሽሙር እግዚአብሔርን መሳደብ ነው በዘፈን አልፎ በአሽሙር እግዚአብሔርን ይሳደባል በሶስቱም ላይ እግዚአብሔር ይቆጣል አንደኛ በሰው ሰው በገዛ አካሉ ላይ ዘፈን ተመልክቶ የሚያረጋቸው ነገሮች በጠቅላላ በሁለተኛ ደረጃ ከአጋርንቱ ጋር መተባበር ስለሆነ ምክንያቱም በዘፈን እግዚአብሔር ሊከብር ክብር ስለማይችል በሶስተኛ ደረጃ በእግዚአብሔር ክብሩ ላይ የሚያደረገውን የዲያብሎስን ስድብ ማገዝ ነው ባይዚ ወይ በዚህ ሳል በጣም ትልቁ ነገር መጽሐፍ ቅዱስ ሲናገር ሰውን የሰደበ ኃጢአቶች ሲሰራ ያላለ መንፈስ ቅዱስን የእግዚአብሔርን ቅዱሱን መንፈስ የሰደበ ግን ለዘላለም አጥያቱ አይተሰረየም ዲያብሎስ እኮ ለዛ ነው ለዘላለም አጥያቱ ያልተሰረየው ለምንድን ነው ይቅር የማይባለው ዲያብሎስ ይቅር የማይባልበት ዋነኛው ምክንያት እግዚአብሔር ክብሩን ስለሰደበ ነው ስለ ጥረት ስላደረገ ነው እግዚአብሔር አይዋረድም እንጂ ማለት ነው ስለዚህ ያ ሁሉ ባለበት ደረጃ እንደገና ደግሞ እሱ በመስቀል ላይ የሰራውን ስራ ማጣጣል ማናናቅ እዚህ ቪዲዮ ላይ እንደምታዩት የልጅ የሚያደርገው መስቀል ዘግዝቆ የሚያደርገው ነገር ስታየው የዲያብሎስ ስድብ ነው እንግዲህ ያው መስቀል መዘግዘቅ ማለት ዲያብሎስ የእግዚአብሔርን ድንቅ ስራ ምና አስገራሚ የክርስቶስን ስራ የማጣጣልና የማናናቅ የመሳደብ ነው ያን ላይ ሰው ይተባበራል እዚህ ጋር ገብቶ የሚያደርጉትን ነገር በጠቅላላ ውድ ቤተሰቦቼ ዘፈን በእውነቴን መነግራችሁ ነፍሳትን በጠቅላላ አስበው ወደ ሲኦል የመንጃ መንገድ እንደሆነ ልታስተውሉት ይገባል ማለት ነው ስለዚህ ይህንን ከአጋንንቱ አለም ጋር የምንተባበርበት መንገድ አንዱ ዘፈን ስለሆነ ይሄ እግዚአብሔር ክብሩ ለማዋረድ በሚጣርበት ነገር ላይ በፍጹም እንዳትሳተፉ መጠቆም ወዳለሁ እንግዲህ ሀጢአት ቀደም ብለው አባ እንዳያሉት ማለት ነው በእግዚአብሔር መንግስት ላይ ዲያብሎስን ማገዝ ወይም አብሮ ከዲያብሎስ ጋር ማመጽ ነው ብለው እንደተናገሩት በዘፈን ምክንያት ከእግዚአብሔር ላይ ልታመፁ ትችላለች። ለምሳሌ የፍትት ሀጢአትን ወንድ ከወንድ ጋር ያለ ተግባራትን በጠቅላላ ለመፈጸም የሰው ልጅ የሚያገኘው ትልቁ ድፍረት ከዚህ ጋር የተያዘ መሆኑን በደንብ ታያላችሁ ማለት ነው እንደገና ደግሞ በእግዚአብሔር ላይ የምናመጽበትን ነገር ደግሞ ዲያብሎስ አብሮ ይሄን ነገር እንድንፈጽም ከእሱ ጋር እንድንተባበር ያደርጋል። ሰው ላይ በጣም የሚገርሙ ነገሮች ሁሉ የሆኑት ከዘፈን ጋር ተያይዞ በመጡ ኃጢአቶች እንደሆነ ተከታትሎ በሚመጡ ግፎች እንደሆነ በደንብ እናስተውላለን ስለዚህ ልናስተውል የሚገባን እኔ ያው ዘፈን ኃጢአት ነው አንድ ፕሮግራም ላይ በደንብ አድርጌ ይሰራላቸዋሉ በደንብ አብራርቼ ይሄን ነገር ግን ውድ ቤተሰቦች ይሄ ልጅ ባደረገው ነገር ግን እንደ ቀላል እንድትመለከቱት አልፈልግም በአጠቃላይ በስልምናና በክርስትና እምነቶችን እንደ ተቋማትን ልክ በሆነ በማሾፍ ደረጃ ላይ ይዞ የመጣበት ሁለተኛ ነገር ደግሞ ሁሉም እምነት የራሱ የሆን አስተምሮት አለው ሁሉም እምነት የራሱ መንገድ አለው ሁሉ ጠቅልለን ግን አንድ ወጥ የሆነ አለምን የምንበራበት ሃይማኖታዊ ስርዓትን እንዘረጋለን በሚል ያንንም ኢሉሚናቲ የሚባል አንድ አጋንንት ቡድን ያንን ነገር ለመቆጣጠርና ለመስራት ፈንድ ተደርጉለት ገንዘብ ትመድቡለት ይሰራል በጣም ይሄን ከሚሰሩበት መንገድ መካከል አንዱ የዘፈኑን አለም መጠቀም ነው ዘፈኑን አለም ደግሞ በመጠቀም ታሪካችንን ማነታችንን ቅርሳችንን ብዙ ነገሩን የማጣጣልና የማሞኘት ስራ ለመስራት ወጣቶ አእምሮ ላይ እየሰሩ ያሉት ነገር ላይ ለነነቃ እንደሚገባው ድ ቤተሰቦች የመጠቆም ወድ ያለው እርግጠኛ ነኝ ከዚህ ብዙ ነገር ተምራችሁበታል በጣም አደገኛ ዘመን ላይ ነው ያለነው ውድ ቤተሰቦች ልንነቃ ትውልዳችንም ልናነቃ ቤተክርስቲያንም ልንጠብቅ እግዚአብሔር ክብሩን ልንጠብቅ ይገባናል የሚለው መልእክቴን ማስተላለፍ ፈልጋሉ ዘፈን አጥያት መሆኑ እንግድ በአንድ ፕሮግራም በደንብ ተንትኜ የማስተምርበት ፕሮግራም ይኖረኛል ውድ ቤተሰቦቼ ስለ ትክታትላችሁኝ እግዚአብሔር ያክብርልን ልጆቻችሁን ጠብቁ ከዚህ አጋንንት ፕሮሞተር ከሆኑ እንደነዚህ የዘ ዊኬንድ እንደሚባለው አይነት አሁን የኢትዮጵያን ወጣት ትውልድ ለመብላት ቀጣይ ዲዛይን ከያዙ ሰዎች መካከል አንዱ የሆነ ነው ይህን ሰው ተጠቅሞ ዲያብሎስ ኢትዮጵያን እንዳይበላት ወጣቶች እንዳይበላ እዚህም አሉ ኢትዮጵያ ውስጥ የኔ ትውልድ እያለ ማለት ነው የእግዚአብሔርን ልጆች የኔ ትውልድ እያለ የሚፈጅ ደግሞ አጋንንታይ መንፈስ አለ እዚህ ኢትዮጵያ ውስጥ ዩሲ እንደዚህም ሁሉ ነገሮች መጠበቅ መከላከል የኖርብና ውድ ቤተሰቦቼ አደራችሁን ነው ምነግራችሁ አለም በጣም በክፋት የተሞላች ናት ይህን ነገር ጠብቀን ትውልድን ልንታደግ ይገባናል ማለት ወዳለው ለዚህ አእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ አብይልማ እውቀት ታላቁ እግዚአብሔርን ታከብራለች አሚባራ ፕሮፐርቲስ በመሃል ከተማ በፍልሃ ከወዳጅነት ፓርክ ፊት ለፊት በ በ360 ሜትሮ ስኬር ላይ ያረፈው የአሚባራ ፕሮፐርቲስ የመኖሪያ መንደር እንሆ በሽያጭ ላይ ይገኛል በ10 ቅድመ ክፍያ ብቻ ሙሉ በሙሉ በኢትዮጵያ ብር ይዋዋላሉ በተለያዩ የካሪ አማራጮች ከባለ አንድ መኝታ እስከ ባለ አራት መኝታ ከሁለት ዓመት ባነሰ ጊዜ ውስጥ ከ780 ሺ ብር ጀምሮ የቤት ባለቤት ሊያደርጉ ተዘጋጅቷል በ0908 83 ሰባት አሜባራ ፕሮፐርቲስ በልዩነት የተገነባ